Salam salam, îndemnarea ciu, iți chenă cum bici buc. Bazarul este așa, că să monul de băieți le gărbo, iar ești mecina, netavi, iți le umară joșin zen carbonal. Că ai azi nașo mără joș mai acelim, mecinaum, be andexi charge, minhal kilometri guazal, mecinaum, se la luft ficharuș, mecinaum, iți îndem tagi nu tenai, iși ajuș na rasa, andelaizen se le gărben, scă video mecă rasa, abrațun coiu. Lazi channel la disconaciu, bazi channel la iți le umară review, îndium bai sam se la lui mecinaum chuaga, iți le umară joșin zen se la mcar, se la mecina la moc, îndium mecina, pentru că atunci oga magazat mi tvel cu coane, subscribe iar cu, îndium video si lega, petolo inderso, ierum tani channel. Ethiopia ska garbu gize wedi yelezi makinoch besfat la gebya yegarabu igenyalu enezi makinochum abzanyochum igetatamut be China nu le zare mizenlachu yegarabnu makina netavi ibalal yetsherkari 500 mechan michil SUV tesherkari sion yemigetatamum be Horizon Auto be imbal drijet Horizon Auto be garbu gize yetemserete be China yemigen yelezi makinoch amrash drijet sion yem drijet yetemseretew be farangochu polish 14 am temret nu የዚህም ካምፓኒ መጀመሪያ መኪናቸው ለገበያ ያቀረቡት በ2018 ዓመተ ምህረት ሲሆን ይህም መኪናቸው ሞዴሉ ኔታ N01 በመባል ይታወቃል። በቀጣይ ለገበያ ያቀረቡት ሞዴላቸው ኔታ ዩ የሚባል ሲሆን ይህም ሞዴላቸው በ2019 ዓመተ ምህረት ለገበያ ያቀረበ ሲሆን ከዚህም ቀጥሎ በ2020 ዓመተ ምህረት ኔታ ቪ የሚባል ሞዴላቸው ለገበያ ያቀርባል። ይህም ሞዴላቸው በገበያ ውስጥ ጥሩ ተቀባይነት እያገኙ ከሚገኙ የኤሌክትሪክ መኪኖች መካከል አንዱ ነው። ይህም ካምፓኒ ዋጋቸው ወደድ ያሉ የኤስ መኪኖችን የሚያቀርብ ሲሆን ከነዚህ መኪኖች መካከል ኔታ ኤስ እና ኔታ ጂት የሚባሉ መኪኖቹ ተጠቃሽ ናቸው። የዚህ ተሽከርካሪ ምልክታችን ከውጭ የገዝተውን ጀምር የመኪናው ሄድላይት ሃሎጅን ሲሆኑ ከሃሎጅን ሄድላይቶቹ መሃል ላይም ኔታ የሚል ሎጎ እናገኛለን። የተሽከርካሪ አጠቃላይ ርዝመቱ 4 ሜትር ሲሆን ስፋቱ ደግሞ 1.6 ሜትር ነው። ከዚህ በተጨማሪም የመኪናው ቁመት 1.5 ሜትር ነው። የተሽከርካሪ SUV የሚባል ቦዲ ታይፕ ያለው ሲሆን 5 ሰው መጫን ይችላል። የመኪናው የጎን ገጽታ በምንመለከትበት ጊዜ የመኪናው የጎን ገጽታ ላይ በዛ ያለ ሻርፕ አንግል ያለው ሲሆን ይህም መኪናው ለየት ያለ ገጽታ እንዲኖረው አድርጎታል። ይህ ተሽከርካሪ ላይ የምታገኙት የቸርኬ መጠን ባለ 16 ኢንች ያሉኒየም ቸርኬ የተገጠመለ ሲሆን የመኪናው የተገጠመለ ሰስፔንሽን ደግሞ ለፊተኛው ጎማዎች ሚክፈርሰን ሰስፔንሽን የተገጠመለ ሲሆን ለኋለኛዎቹ ጎማዎች ደግሞ ሰሚ ኢንዲፔንደንት ሰስፔንሽን ተገጥሞላቸዋል። የተሽከርካሪ ላይ የምታገኙት የፍሬን ሲስተም ለፊተኞቹ ጎማዎች ዲስክ ብሬክ የተገጠመለ ሲሆን ለኋለኞቹ ጎማዎች ግን እንደ ትሪም ሌቭሉ ልዩነት አለው። መኪናው ከፍተኛው ትሪም ሌቭል ከሆነ ለኋለኞቹ ጎማዎች ዲስክ ብሬክ የተገጠመላቸው ሲሆን ዝቅተኞቹ ትሪም ሌቭሎች ላይ ደግሞ ድራም ብሬክ ተገጥሞላቸዋል። ከመኪናው ጎማው ከፍ ብለን በምንመለከትበት ጊዜ እዚህ መኪና ላይ ፕላስቲክ ክላዲንግ ተገጥሞለታል። ፕላስቲክ ክላዲንግ በአሁኑ ሰዓት ዘመናዊ መኪኖች ላይ የሚገኝ ሲሆን እዚህ መኪና ላይ የምታገኙት ፕላስቲክ ክላዲንግ ግን ትንሽ ለየት ይላል። ይህም ለየት የሚያደርገው ነገር አብዛኞቹ ፕላስቲክ ክላዲንግ የተገጠመላቸው መኪኖች ከጎን የፍሬቻ መብራት የሌላቸው ቢሆንም የተሽከርካሪ ግን የፍሬቻው መብራቱ ፕላስቲክ ክላዲንጉ ላይ ነው የምታገኙት። ከፕላስቲክ ክላዲንጉ ከፍ ስንል በመኪናው በግራ እንዲሁም በቀኝ በኩል አራት ማዕዘን ቅርጽ ያላቸው ነገሮች እናገኛለን። አንደኛው አራት ማዕዘን ቅርጽ ያለው ነገር መኪናውን ቻርጅ ማድረጊያ ሲሆን ሌላኛው ደግሞ እንደ ጌጥ ነው። የመኪናው የኋላ ገጽታ በምንመለከትበት ጊዜ የመኪናው የኋላ መብራቶች LED ሲሆኑ ከመብራቶቹ መሃል ላይም ኔታ የሚል የካምፓኒው ሎጎን እናገኛለን። ወደ መኪናው ውስጥ ገጽታ ስንገባ የመኪናው ውስጥ ገጽታ የሚያምር ገጽታ ያለው ሲሆን እዚህ መኪና ላይም የምናገኘው መሪ አነስተኛ ቅርጽ ያለው ሌዘር ራፍ መልቲ ፈንክሽናል መሪ የተገጠመለት ሲሆን መሪውም ስፖርታዊ ገጽታ አለው። በዚሁ መሪ አማካኝነት በግራ በኩል የምናገኛቸው በተኖች ለክሩዝ ኮንትሮል መቆጣጠሪያ የምንጠቀምባቸው ሲሆን በቀኝ በኩል የምናገኛቸው በተኖች ደግሞ ኢንፎቴመንት ስክሪን ላይ የሚገኙትን ፊቸሮች ለመቆጣጠር ይረዳናል። ይህ ተሽከርካሪ ማርሽ ለመቆጣጠር ከመሪው ጀርባ ባለው መቆጣጠሪያ መቆጣጠር የሚችል ሲሆን የመኪናው ማርሽ ድራይቭ ላይ ለማስገባት ማርሹን ወደ ታች ዝቅ ማድረግ ሲሆን የኋላ ማርሽ ለማስገባት ደግሞ ትንሽ ከፍ ማድረግ ብቻ በቂ ነው። ከዚህ በተጨማሪም ፓርክ ላይ ለማስገባት ደግሞ በጎን P የሚለውን በመጫን ፓርክ ላይ ማስገባት ይችላላችሁ። እዚህ መኪና ላይ የምታገኙት ኢንፎቴመንት ስክሪን ባለ 14 ኢንች ሲሆን በዚህም ስክሪን አማካኝነት አንዳንድ ፊቸሮችን መጠቀም ይችላላችሁ። ይህ ስክሪን ላይ ከስር የኤሲ ኮንትሮል ያሉት ሲሆን ከኤሲ ኮንትሮል በተጨማሪም ስለ መኪናው መረጃ የሚሰጡ አንዳንድ ፊቸሮች አሉት። ስክሪኑ ላይ የመኪናው ምልክት በምትጫኑበት ጊዜ ስለ መኪናው ሪጅን፣ የመኪናውን የኋላ ዕቃ መያዣ መክፈቻ፣ ስለ መኪናዊ መብራቶች መረጃ ይሰጣል። እንዲሁም እነዚህን ፊቸሮች ለመቆጣጠር ይረዳናል። ይህ ተሽከርካሪ ላይ የተገጠመለትን ኤሲ የምንቆጣጠረው በዚህ ስክሪን አማካኝነት ሲሆን እነዚህም ኤሲ ኮንትሮሎቹ ለአጠቃቀም ቀላልና በደንብ መረጃ የሚሰጡ ናቸው። ከዚህ በተጨማሪም እዚህ መኪና ላይ የምናገኘው የኋላ ካሜራ በዚሁ ስክሪን አማካኝነት መመልከት የምንችል ሲሆን የካሜራውም ጥራት ጥሩ የሚባል ነው።
ኤስ ተሽከርካሪ ውስጥ እቃ ማስቀመጫ ቦታ ለአነስተኛ ቆጭ በቂ የሚባል ቦታ ያለው ሲሆን ከነዚህ እቃ ማስቀመጫ ቦታዎች መካከል አንዱ ሴንትራል ካውንስሉ ነው። ሴንትራል ካውንስሉም አነስተኛ ለሆኑ ቆጭ በቂ ቦታ ያለው ሲሆን ከዚህ በጨማሪም ሁለት ካፖለር ለአሽከርካሪውና ለሳፋሪው ተገጥሞለታል። ከሴንትራል ካውንስሉ ከስር እቃ ማስቀመጫ ያለው ሲሆን ከዚህ በጨማሪም ከኢንፎቴንመንት ስክሪኑ ከስርም እቃ ማስቀመጫ ታገኛላችሁ። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች 3 ሰው መጫን የሚችሉ ሲሆን ሄድሩም አሪፍ ነው፣ ነገር ግን ሌግሩም ላይ ትንሽ ያስቸግራል። በተለይ ቁመታቸው ረዘም ላሉ ሰዎች በዚህ ተሽከርካሪ የኋላ ተሳፋሪ ሆኖ ረጅም ጉዞ ለማካሄድ ትንሽ ያስቸግራቸዋል። ይህ ተሽከርካሪ ላይ ለኋላ ተሳፋሪዎች ኤሲ ቬንት ያልተገጠመላቸው ቢሆንም አንድ ዩኤስቢ ቻርጀር ግን ተገጥሞላቸዋል። ወደ መኪናው የኋላ እቃ መጫኛ ስንመለከት የመኪናው የኋላ እቃ መጫኛው መካከለኛ መጠን ላላቸው እቃዎች በቂ የሚባል ቦታ ያለው ሲሆን የያዛችሁ እቃ ደግሞ ከዚህ በላይ ቦታ የሚፈልግ ከሆነ የኋላ ወንበሮችን ማውረድ ትችላላችሁ። እዚህ መኪና ላይ ሌሎች በገበያ ውስጥ ከሚወዳደሩ መኪኖች አነስ የሚልበት ነገሩ የመኪናው የኋላ እቃ መጫኛው የኋላ እቃ መሸፈኛ የለውም። ይህም ማለት መኪናው አቁማችሁ በምትንቀሳቀሱበት ጊዜ ሌሎች ሰዎች ከውጭ ምን እቃ እንደያዛችሁ መመልከት ይችላሉ። የተሽከርካሪ የተገጠመለት የኤሌክትሪክ ሞተር ባለ 74 ሆርስ ፓወር ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን የመኪናው ድራይቭ ታይፕ ፍሮንት ዊል ድራይቭ ነው። የተሽከርካሪ 3 አይነት የባትሪ አማራጮች አሉ ሲሆን እነሱም ባለ 35 ኪሎዋት አወር ባትሪ፣ ባለ 38 ኪሎዋት አወር ባትሪ እና ባለ 55 ኪሎዋት አወር ባትሪ ናቸው። መኪናውም እንደተገጠመለት የባትሪ አማራጭ ከ300 እስከ 400 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም ቻርጅ ለማድረግ በስሎ ቻርጀር 8 ሰዓት የሚፈጅበት ሲሆን በፋስት ቻርጀር ደግሞ ከ0-80% ለመድረስ በ30 ደቂቃ ውስጥ ቻርጅ ማድረግ ይችላል። ነገር ግን በዚሁ ጥንቃቄ ማድረግ ያለባችሁ ነገር በተቻለ መጠን ፋስት ቻርጀርን ባትጠቀሙ። ይህም የተባለበት ምክንያት የመኪናን የባትሪ እድሜ ሊያሳጥሩ ከሚችሉ ዋነኛ ነገሮች መካከል ፋስት ቻርጀርን መጠቀም አንደኛው ስለሆነ፣ ከዚህ በተጨማሪ መኪናችሁን ከ20% እንዳይወርድ እንዲሁም መኪናችሁን ቻርጅ በምታደርጉበት ጊዜ 80% ባይበልጥ ይመከራል። በተለይ ደግሞ መኪናችሁን ቻርጅ በምታደርጉበት ጊዜ መኪናው ከሌሎች መኪኖች ጋር ተጨናንቆ ባይቆም እንዲሁም በጠባብ ቦታ ላይ ቻርጅ ባይደረግ ይመረጣል። ምክንያቱም ይህ እሳት እንዲነሳ ምክንያት ሊሆን ስለሚችል ነው። ይህን ተሽከርካሪ ወደ ኢትዮጵያ ያስገባው ድርጅት ኢትዮካር ይባላል። ይህ ተሽከርካሪ ለገበያ የቀረበበት ዋጋ በ2.8 ሚሊዮን ብር ሲሆን የባንክ ብድርም እንደሚያመቻቹ ገልጸዋል። ከዚህ በተጨማሪም ለመኪናው የሁለት ዓመት ዋስትና እንደሚሰጡ የገለጹ ሲሆን የኢትዮካር ስልካቸውን የኮመንት መጀመሪያ ላይ አስቀምጬላቸዋለሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮውን ከወዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ ሰብስክራይብ ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካሙን ሁሉ ተመኘው።